እሺ ዛሬ የኔ ተወዳጅ በሚለው ርዕስ በመራፎች ውስጥ የተመቹንን የወደድናቸውን ድምጻውያን ከጓደኛዬ ከዘውዱ ጋር ልነግራችሁ ነው የመጣ ነው። እኔ ከመራፍ 13 ላይ ሀብታሙ እትቱን ሲጫወት በጣም ነበር የወደድኩት። ሌላ መጨመር ከቻልኩኝ እኔም በመከረውም ደስ ስለሚለኝ ቤተልሔም እንደው ዝምን ስትጫወት በጣም ነበር የዛን ቀን ፐርፎርማንሷን ታስተውሳለህ? ሁለተኛ ደረጃ ነበር ይዛ ይገባችሁ እና በጣም ደስ የሚል ነበር። እኔ ሷል ሞከረና አንተ ደግሞ የሀብትሽን ትሞክርልኛል? ሞክርልሻለሁ። እሺ እኔ ቤቲን ስሞክርልህ ያው ጀጅ አታርገኝ ልቀበልሽ? በሷልክ አይደለም። ኦኬ እሺ እሺ እንዲያው ዝም ይሻላል የዛን የልጅ ነገር ለማን ይነገራል? ሀዘኔም ደስታዬም ህመሜም እሱ ነው ከሆዴም አይወጣ የዘላለም አንተረው ያሪፍ በጣም ደስ ይላል። ሳሳው ጉልበቴ ገና በሩቅ ሳይዋ ዛለ ሰውነቴ ተጣር የነበረዋ ኮስተራው ስሜቴ። ሀብቴ ደክነሽ እኔም በበኩሌ ማደንቀው ጎበዝ ድምጻው የነበረ በለቱ እተቱን አረልይ ተጫውታው እተቱ በረደኝ ፍቅሪ በርዳል እንዴ የተዘታዋሳ ያለ በሆዴ እተተተ ባይለኛው ፀሐይ በረሃላይ ቁሜ እትት በረደኝ ፍቅር ተሸክሜ እትት ምናምን ነገር ያለ እንደው ባንዶች ምናምን ልክ ነሽ። እንደውም ተውኖታል። አዎ በዛ አሪፍ ነበር። ብቻ ደስ ብሎኛል። ያንተ እንደውም እስቲ ንገረኝ። የኔ ልንገርሽ፣ መጀመሪያ ግን አዘፈንሽኝ። የማደንቀው ልጅ ነበረ እኮ ችግር የለውም፣ ትደግመዋለሁ። እኔ በጣም ወደው የነበረው በለቱ ደስ የሚለኝ ፐርፎርማንስ ግርማ ነበር። ግርማ አስታውሻለሁ። አዎ በሶስተኝነት የወጣሉስ እሱ እንትን ሲጫወተው የቻላቸው በማሲንቆ ምናምን በጣም የሚገርም ድባብ ነበራቸው። እንትን የሚለው የማሲንቆ የቻላቸው ምን መሰለሽ? ጠበቃሽ ማን ነው? አዎ አሪፍ ነበር በጣም ነው የምወደው ክርስቶስን። እንደውም እኔ አጋጣሚ ሆኖ እድሉን ካገኘሁ መድረኩን ትልቁስ መድረክ ልክ እንደ ፋና ላምሮት ያለ ትልቅ መድረክ ነው። ከዚህ በኋላም አሁን ስላለኝ እዛ ላይ ፐርፎርም አረጋውል ብዬ ያሰብኩት ሙዚቃም ነበረኝ። እሱን አንድ ነገር ልበልሽ የግርማን ነይ ነይ ያገሬ ልጅ ነይ ነይ ወንዜ ልጃ ነይ ነይ ያገሬ ልጅ መለሎ ቁመና ሸምበቆ አንገትሽ ነይ መለሎ ቁመና ሸምበቆ አንገትሽ ከቶ ወዴት ገባ ያ ሰውነትሽ። በጣም ወደው በጣም አሪፍ ነው የተጫወትከው። ከቶ እንደምን አለሽ ሄይ ነውሎ ላዳሮ ሄይ ሞቀሽ ወይ በረዳ ሁሉም ምዕራፎች አሪፍ ነበሩ። በጣም ሁሉም ልክ ነሽ። ዘውዱ አንተ ያሸነፈች አሸናፊ እንደተቀላቀል ካውቀህ ነበር እና እንዴት ነበር ዝግጅት? ወደ 6 ወር አካባቢ ነበር መሀል ላይ አይቲንክ። አዎ ልክ ነሽ። እንዴት ነበር ዝግጅት? ረጅም ጊዜ ነበር። ያው ሙዚቀኛ አይተኛም፣ ሯጭና ሙዚቀኛ አይተኛም። ሁሌም
ዳኞች ከተሰጡት አንጻር ማስተካከል ያለብሽን በጣም ትለፍ ያለሽ ምናም ለትልቅ አርቲስቶችንም ስታይ ንጥላሁን የመጡበት ስታይል እና ማሙድ የመጡበት ሌሎችም የመጡበት ስኬጁል ስታይ በጣም ለፍተዋል ለዚህ ለሙዚቃው ምናም በጣም እና መልፋት እንዳለብኝ በቃ በጣም ብዙ መጣር እንዳለብኝ ነበር የተሰማኝ በዚህም ይመስለኛል አንቺም ተመልሰሽ የምጣሹ ኃይለኛ ጥረት እንዳለ ውስጥሽ ላይ ጥሩ ፖቴንሻል አለ በሆነ ሚንስ ከዛ በከውድድሩ በስድስተኝነትም ብታቆንንትም ብትይም ብቻ ዳኞች ፋናም ይሄን ነገር ተመልክቶ ይመስለኛል ጥረትሽ ምናም ወደዚህ ባክ ያረሹና በጣም ውጣውረድ ነበረው እንግዲህ ያለን ነገር ለዳኞችም ለእንትን ለማድረግ እስኪ አቅማችን ለማሳየት ያው ረጅም ጊዜም ነበረን ያው ከውድድሩም ትንሽ ራቅ ያረግሻል ቢሆንም እስኪ የተቻለን ነገር እንሰራለን ብለን መጣናል አንቺም እንደማታሳፍሪኝ አው እንግዲህ ያው እኔ እርግጠኛ ስላልነበርኩ ድንገት ስለሆነ የተመለስኩት ልክ ነው ትንሽ ተዘናግቼ ነበር ለውድድር ስትዘጋጅና ዘን ብሎ ለራስ መዘጋጀት ይለያያል ስራ ሲሆንና ግን ጥሩ ተዘጋጅቻለሁ ብዬ እንግዲህ አምናለሁ ከተደወለልኝ ቀን ጀምሮ ላንቺ መልካም እድል ለኔም ትኛለሽ አትኝ እላለሁ አመሰግናለሁ ስለተገናኘንም በጣም ደስ ብሎኛል እንግዲህ መልካም እድል ይሁንልኝ